ሱና መልቲ ሚዲያ الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين خطبة على درج السبب من الطهوت ليلة رأسنا وصدوني هذا ودمو ليلة إلا من اندهنا توقع الله فأما من أوتي كتابه بيمينه فيقول هاؤم اقرأوا كتابي يسرى مزغبون بكأنه يتسطى عندك بلو دس بلوت هاو كتابي رامبو إلى اللهم لون آية سانب يقيام السئل بتنشون بهون ودعك لمدة እኛን ደሞ የሚያሳስብ ቀጠሮ ከዚህ ቀን የበለጠ የለም ለሁሉም ቀጠሮ ሽር ጉድላል ሰው ግዚያዊ ጥቅም ለሚያገኝባት እገሌጋ ቀጠሮ አለኝ እንዲህ አይነት ትርፍ አገኛለሁ ስለቱ ጥንቃቄው የተለየ ነው ለቂያማስ ምን ያህል ተዘጋጅተናል የማይቀር የምር ቀጠሮ ነው and jazba nabar agarach darasoch masjid tasabas baw tashafaf law darasala babso no mihedo ballaw aqim babar bik alanna darasoch ala selata konannabu ndai meslachu bekollo kasent shifal la itegashlita asat lay no mittermetemeto bulo wata የእብድ ንግግር ይመስላል ግን ጥልቅ ህክማ ያለው ليست الامور بالمظاهر በሚያምረው ገጽታችን አይደለም የምንለካው አላህ ዘንድ አለባበሳችን አመጋገባችን ፕሮቶኮላችን ስላማረ ወይም የሱና ገጽታዎችን ለሰው ለይስሙላ ስላሳየን ብቻ ከላው ላናልፍ እንችላለን ከልብ መሆኑን የሚፈትሸው አላህ رب العالمين ስላለ ማለት ለሰው መሸወድ ቀላል ነው አላህ መሸወድ ግን አይቻለም يستخفون من الناس ولا يستخفون من الله እንደሚለው ማለት ስለዚህ እስቲ ለዚያ ቀን ምን ይዘናል በየሳምንቱ በየቀኑን بنተዋወሰው አስፈላጊ አንገብጋቢ የሆነ ጉዳይ ነው እዚህም ዱንያ ላይ የሚያናጨን የሚያጋጨን አኺራ መርሳት ነው ሰው ሁሉ የሚናገረውን ሳይናገር በፊት የሚሰራውን ሳይሰራ በፊት እርቃኔን አላህ ፊት ቆማለው ብሎ ቢያስብ ኖሮ ከብዙ ጥፋቶች በታቀበ ነበር ከብዙ ክፋቶችም በተመለሰ ነበር ግን አኺራን ከስለቱ ከሐሳቡ ልቅ ያረግና ያሁኗ አሁንኛዋ ጉዳይ ታጣድፈዋለች ሐወል ነፍስ ይገፋፋዋል ሆነቱማ ምን ጠፊ ያልሆነ ነገር አለ ገንዘብ ብቻ አይደለም እኮ እኛም ጠፊ ነን ሁሉ شيء هالك الا وجهنا ملو الله سبحانه وتعالى ነገ يوم القيامه የስልጣኑ ባለቤት ንጉሱ የተከበሩት ሰራዊት የሚያሰማሩት ክፈት ዝጋ መሸ ዝጋ ክፈት ነጋ የሚሉት እንዴት ነው የታል ስልጣኑ ሲባሉ هلك عني سلطانيه طفق وسما የታልና ይላሉ የገንዘቡ ባለቤት ሚሊየነሩ መልቲ ሚሊየነሩ ሌላም እኔ ማላውቀው ቁጥር أين المال سبال ما أغنى عني مالية ምንም የፈየደኝ ነገር የለም አልሰራበትም
ዝም ብሎ እንደ ጣዖት ከምሮ መለከተው ነበር ለአኺራ አላዋለው ለዚህ ማግና عنهم عني ماليا هلك عني سلطانيا ዳኑን ተፋ ገንዘቡን ተፋ ዘመንሳ ወገንሳ እንዴ ከትልቅ ብሔር ነው የተፈጠርከው ሰፊ ፋሚሊ ነው ያለ አንተ ቁጭ ስትል ግማሽ ፊት ለፊትህ ልጆች በጎን ያጎቶ የወንድምህ ያክስትህ የጎሳው ይከቡሃል ነበር እንዴ አንተ አንተ الرجل المعظم ሲባል فلا انساب بينهم يومئذ ولا يتساءلون ያዛለት ማዝምድና የለም እኮ ማብይ ወልድማ የሚባለው ማዛ ቀረዱን ያለ ማፊ አጂብ ታዳ ምንድነው ሌላ ቀርቶ علم እንኳን ኢኽላስ ከሌለበት መዘዝ እንደሚያስከትል ነው ነብዩ ሰለላሁ ዐለይሂ ወሰለም የነገሩ ወደ ሐዲሱ ከመሄደ በፊት አንድ ዓሊም በመናማቸው ከመጡ በኋላ ሰው አያያቸው ይላሉ ما فعل الله بك አሏቸው አላህ እንዴት አረጋ ሲሏቸው طاشت تلك السجلات وتلك الوريقات ያ ሁሉ የጻፍነው መጽሐፍ ያ ሁሉ መዛግብ ያ ሁሉ ወረቀት አንዱም ክፍያ አላስገኘልንም ሪያ ነበር ፍክክር ነበር አሸናፊ ለመሆን ያ ሁሉ ቀረና فلم يبقى الا ركعات كنا نقومها من الليل ለሊት ሰው ሳይን ብድግ ብለን ምን ቆማ ተቃቅር ረከዓ ነበረች እሷ ተቀመጨ ሙፍቲው ሙሐዲሱ ፈቂሁ ሙፈሲሩ የተባለው ዝናው እዚው ረግፎ ቀረባል ሰው ሳያት ጎንበስ ቀና ያላት ግን ከላስ አለፈች አንተ ሙሉ ዕድሜያቸውን በዒልም እንደዚህ አሳልፈው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ደግሞ ምንድነው ዩእታ ቢረጁል ዓሊም يوم القيامه فيلقى في النار اواقي وهنا سوق يا مالت تيزو يمطانا ساعه لا يطالال على واقي من اللي هون يهون فتندلق اقطابه والعياذ بالله الله طبكن انجته يزكزكال فيدور بها دي زوريون يشكركرال يجحنم سوت يايوتنا دي قال لي ادلم انت يا تلقو سو يا هذا قلت انت سو الم تكن تأمرنا بالخير وتنهانا عن الشر ملكام النجر سرو يالك طاط ما تا يكركن كمطفو تملسو يالك سنت ذكرن ستذكرن على النبر دي دمو انت لمن زي متى يلوتال يا جهنم سوج ابرو في سواء الجحيم تكمت والعياذ بالله بلا اله او انديتا سلاچو نبر ግን كنت امركم بالخير ولا اتي خير سروبيه انتن تنزلوا ني ارسرا شرات سروبيه انتن كلكلالو ني ازاغنيالو ماورات من تقمه اتامرون الناس بالبر وتنسون انفسكم وانتم تتلون الكتاب افلا تعقلون عندو موقف القيامه በጣም አስጨናቂ ነገር ነው እና ሰው ሁሉ ጭንቅ እንዳለ ተሰባስበው ነብዩላህ አደም ዘንድ ሄዳሉ አለ በቡኻሪ ያለ ሐዲስ አደም እንግዲህ አንተ የሰው ልጅ አባት ነህ አላህ መላእክታን አሰግዶልሃል በእጁ ፈጥሮሃል ሁሉ ነገር ሰማሳውቆሃል ብለው ከፍ ያለው ማዕረጉን ያነሱና ዛሬ እንደው ውሳኔ ይሰጠን ቢያንስ ፍርድ ይሰጠን ቂያማ መቆሙ ጨነቀን አልቻል ነው የጀሃነም እንሁን የጀነት ብቻ ይፈረድልን ይላሉ እኔም አልችልም ይላሉ ነብዩላህ አደም እኔ አንድት ቅጠል አትበጥስ ብሎኛ አላህ እሷን ስለበጠስኩኝ ዛሬ ተቆጥቶብኝ እንዳይቀጣኝ እንደውም ስጋቴ ላይ ነው ስጋት ላይ ነው ያለሁት ነፍሲ يلكونس ايتو نوحا شال يا لسول تقوماچ نوح الله نوح زند يكدال نوحم سنت حزب رغمي طفطوبني الله عندها يقطع يسجتشالو كذا ابراهيم زند الله قالو سوس شتو اشتشالو سوس تصال سوس تنات سوس طام حقيقه وشتال نبرچ ايه انيا سنت وشتنو منواش
ላኢላሀ ኢላላህ ነብዩ አላህ ሙሳ ዘንድ ይከዳል ሳቸው የሚሆነው ነገር አለ ኢሳ እኔ አልችልም ይላል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ አለሁ ለሽምግልናው ቢያንስ ዳኝነት እንዲጀመር ለምናለሁ ይላል እንግዲህ እነዚህ ሶፍወቱ ኢባድላህ አላህ ባሪያዎች የሚጨነቁበት ቀን ነው ነፍስ ይላል አንቢያዎቹ አውሊያዎቹ ሲዲቆቹ ሹሃዳዎቹ ትላልቁም ነገር ሰርተው አላህ ዘንድ ትልቅ ሽልማት የሚጠብቃቸው የሆኑት እንኳን ፈሪቁ ፊል ጀና ወፈሪቁ ፊል ሰዒር ተብሎ ዳኝነት እስከሚሰጣቸው ድረስ ተጨንቀው ነፍስ ይላሉ አለ ታዳ ባለ ማዕሲያው ባለ ወንጀሉ የኔ ቢጤ ዘው ብሎ ለምንተኛ ምን ይዘናል ለነጋችን ወልተንዙር ነፍሱ ማ ቀደመት ሊገድን ለነገ ያዘጋጀችውን ትመልከት ይላል አላህ ስብሓነ ወተዓላ ከዚህ የበለጠ የምንተዋወሰው ነገር ስለሚጠፋ ነው ሁሌ ትዝ ሲለኝ ሚንበር ላይ ስወጣ የቅያማ ነገር ይመጣብኛል ሰብሰብ ብለናል አይደል መጠነኛ ስብሰባ ነው ልብስም ለብሰናል ስጋትም የለብንም እዛ ዱንያ ላይ እንዲሁ ለኸይርም ነው የተገናኘ ነው አላህ ይቀበለን እንጂ ትልቁ ስብሰባ ግን አላህ ዘንድ አለ ሁሉም እርቃኑን ነው የሚሰበሰበው እርቃኑን ነው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰማችና አኢሻ ዋሰው አታ አለች ዋኔ እፍረቴ አለች ተጋልጦ መታየት ያሳፍር ነበርና ያኔ ያሁኑ ሰው ጌጥ አርጎታል አይደል እንዲያ ስትል ምን አሏት አልአምሩ አሸዱ ሚን ዛሊክ ነገሩ ከዚህ የበለጠ ነው ማንንም የማንንም ሰው አውረት የሚያይበት ቀን አይደለም አይኖች ይፈጣሉ ላ ይርተዱ ኢለይሂም ጠርፉም አይታዘዝም አይን ልቦች ይጨነቃሉ ይሄ ስለሆነ በአላህ እንዱ ከልባችን ለነገው እንጨነቅ ከዚህ የተሻለ ምን ባባለው ነገርም የለም ثم صلوا وسلموا على نبيكم كما امركم في محكم تنزيله في قوله الحكيم ان الله وملائكته يصلون على النبي يا ايها الذين امنوا صلوا عليه وسلموا تسليما اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى اله واصحابه ربنا آتنا في الدنيا حسنه وفي الاخره حسنه وقنا عذاب النار اللهم آت نفوسنا تقواها وزكها وانت خير من زكاها وانت وليها ومولاها اللهم اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون فستذكرون ما أقول لكم وأفوض أمري إلى الله إن الله بصير بالعباد ሱና መልቲሚዲያ